አሜሪካ በሱሪያ ባካሄደችው የአየር ድብደባ 150 የአይስ ታጣቂዎችን ገደለች አሜሪካ መራሹ ጦር በሱሪያ የሚገኘው የአሸባሪው አኤስ ዋና ማዘዣ ጣቢያ ላይ ባካሄደው የአየር ድብደባ 150 የአሸባሪ ቡድኑን ታጣቂዎች መግደሉን አስታወቀ ጥምር ጦሩ ባወጣው መግለጫ የአየር ድብደባው ባሳለፍነው ቅዳሜ በምስራቅ ዴል አልዙር ግዛት የኢፍራጠስ ወንዝ መካከል ላይ በሚገኘው ኤልሳፋ አካባቢ ነው የተፈጸመው በስፍራው ላይ በጥልቅ ምርመራ መደረጉና ኢላማን በደንብ የመለየ ስራ ቀድሞ በመጠናቀቁ በአየር ድብደባው በንጹሃን ዜጎች ላይ የደረሰ ጉዳት እንደሌለም በመግለጫው ተብራርተዋል ቃቱን አስመልክቶ ግን ከአሸባሪው አይኤስም ይሁን ከደጋፊዎቹ የተሰጠ ማረጋገጫ የለም ነው የተባለው እንደ ጥምር ጦሩ ገለጻ አሸባሪው አይኤስ በኢራቅ እና ሶሪያ ውስጥ እንደ አውሮፓያኑ አቆጣጠር ከ2014 ወዲህ ተቆጣጥሮት ከነበረው ስፍራዎች ውስጥ 98 በመቶውን ተነጥቋል